አንደኛ ኢትዮጵያን ወክሎ በባልና ቱሪዝም ሚኒስቴር መስሪያ ቤት ለመጀመሪያ ጊዜ ኢትዮጵያን ወክሎ መላክም ስለተቻለ ነው ለኦስካር ለ2020 ማለት ነው በፈረንጆቹ ለ2020 ለኦስካር ኢትዮጵያን ወክሎ መላክ ስለተቻለ ነው አንደኛው ነገር ማለት ነው ሁለተኛው በትልቅ የፕሮዳክሽን ካፓሲቲ የጀርመን እና የኢትዮጵያ ፊልም ፕሮዳክሽኖች አንድ ላይ ኮላቦሬት አድርገው የሰሩት ነው በሶስተኛ ደረጃ ደግሞ ኦልሞ 98% እዚህ ፊልም ላይ የተሳተፉት ሰዎች ነን አክተሮች ናቸው ያ ማለት ዝም ብሎ የታሪኩ ዓለም ሰዎች ለምሳሌ የአትሌቶቹን ፓርት የሚጫወቱት ሪል አትሌት የሆኑ ጎዳና ላይ ያለው ላይፍ የሚጫወቱ ሪል ጎዳና ላይ ያሉ በየሰፈሩ ብቻ ታሪኩ የሚጠራቸው የሚጠራው ኤሪያ ላይ ያሉትን ሰዎች ነው ወስደን ስልጠና ሰጠን ላይክ ፋይናል ለሚታየው አይነት ውጤት ያደረስ ነው ማለት ነው ሌላው እንደ አራተኛ ስፔሻል ከሚያሰሩት ነገሮች ደግሞ አንዳንድ እኛ ጋርም ያልተለመዱ አይነት ትንንሽ ኢፌክቶች አሉት ለምሳሌ ኢፌክት ሳይሆን ሪል የተሰሩ ለምሳሌ መኪና መገልበጥ እና ማቃጠል ያ ማለት በምንም አይነት የቪዥዋል ኢፌክት ሳይሆን ላይቭ መኪና ገልበጠን አቃጥለናል በዋን ቴክ ነው ሰው እንደውም የሆነ ቪዥዋል ኢፌክት የተጠቀምንም እንዳይመስለው ፊልሙ ላይ ያቀረብ ነው በዋን ቴክ ነው በቃ ዋን ቴክ ዋን ካሜራ ቴክ ማለት ነው የሰራነው 8 10 ካሜራም ቢሆን ያንን ኢንሲደንት ለመቅረጽ ግን ላይክ ሰው ሪል ፊል እንዲያረጋው ፊሊንጉን የነገራው የእውነት ነው የተሰራው የእውነት ነው መኪናው የተገለበጠው የእውነት ነው መኪናው እነዚህ ነገሮች ትንሽ ስፔሻል ሊያስብሉት ይችላሉ አይከብድም በእኛ ሀገር መኪና ለኛ ሀገር እንደ ቅንጦት የሚታሰብ ነው ካለን ነገር አንጻርና በፊልም ኢንዱስትሪ ውስጥም በዚህ አይነት ደረጃ ደዛ ለመቅረብ ለምን ፈለጋችሁ ምንድነው እዛ ቲም ውስጥም ያለነው ሰዎች እኔ ሞያ ውስጥ ትንሽ ቆይቻለሁ ስልሽ ሞሮፍ የውጪ ፕሮዳክሽኖች ላይ ኢንቮልቭ በማድረግ እና ራስሽን ደግሞ ለተሻለ ነገር ራስሽን ሬዲ የማድረጉን ሂደት ላይ እሱን ማለት ነው ያው ብዙዎቻችን የተሻለ ነገር ይዞ የመምጣት ጉጉት ሲኖርሽ እና ኦኬ እቺን ያህል ሌቭል መሄድ ይችላልው የሚለው አቅምሽን እሱን ነገር ቼክ ስታረጊ ሰው ለሞክረው ታያለሽ ምንድነው ይከብዳል ኦፍ ኮርስ ይከብዳል ከገንዘብ አንጻር ከጊዜ አንጻር ኦፍ ኮርስ እዚህም ደግሞ ያሉትን አንድ ላይ ኮላቦሬት ማድረግን ስለምንሰራ ከፕሮፌሽናልም ሾርቴጅ አንጻር አንድ ደግሞ ከቢሮክራሲም ከብዙ ነገሮች አንጻር ያው ይከብዳል ግን የምትወጂው ነገር ሲሆን አይከብድም at the end የፊልሙን ርዕስ እንዲሁም ደግሞ ቀደም ሲል ሪሊ ሆኑ ካራክተሮችን እንደተጠቀማችሁ ገጸ ባህሪያቶቹ እንደሌላው እንግዲህ ተላብሰው አጥንተው ሳይሆን ያው ቃለተውኔቱ እንዳለ ሆኖ ግን ሪል ያሉ በህይወት ውስጥ ያሉ አትሌቶችንም ከአትሌቶች በጎዳና ላይም ሌሎች ካራክተሮችንም እንግዲህ ነን ካራክተር በሚል አሳትፏቸዋልና ከአትሌት እነማንን አሳተፋችሁ መረጣውስ ከባድ አልነበረም ወይ ግብብነቱ ስልጠና መስጠቱ ጎዳና ላይ የነበረን አንድ ወጣት በዚህ ተሳተፋለህ ብላችሁ ስታመጡት ምናልባትም ህይወቱን ሊቀይር በሚችል ደረጃ ስልጠናም ሰጣችሁት ሊሆን ስለሚችል ስለሱ እስቲ በደንብ አጫውተኝ Running Against the Wind የተጀመረው ያው የፕሮዳክሽኑ ጥንስስ የዛሬ 8 አመት ነው ያው ጥንስሱ እንበለው ምንድነው የሆነ የዛሬ 8 አመት በትንሽ የሌቭል ነበረች ስክሪፕቷ ሶ የ35 ደቂቃውን ታሪኩ የሚነሳው ሐረር ከሐረር 40 ኪሎ ሜትር ወጣ ብላ ገንዳብዲ የምትባል ሰፈር አለች ከዛ ነው ታሪኩ የሚነሳው ሶ እዛ ሄደን ልጆቹን ካስታርገን የተጠቀምናቸውም ልጆች ከብት የሚጠብቁ ልጆች ፊልም ማይተው ማያቁ እንዳይነሳዎች ነው ተጠቀምነው የራሳቸውን ፋሚሊ አባትን ስንፈልግ የራሳቸውን አባትነት ስንፈልግ ራሳቸውን እናት እንደዚህ ማለት ነው ሰው ልጆቹን የ35 ደቂቃዋን ሰርተን መጣን ሙሉ ለሙሉ የህፃናቶቹ ታሪክ አላለቀም ነበር በዛ ወቅት ማለት ነው ምክንያቱም ፊልሙ 12 አመት ላይ ሆኖና ከዛ 20 አመት ሆኖ ነው የሚቀጥለው ሶ የህፃናቶቹን የተወሰነውን ፓርት ሰርተን መጣን ከዛ በኋላ በጀት ሲባል የሁኔታዎች አለመመቻቸት ምናምን 3 አመት መሃል ጋፕ ፈጠረና ተሳክቶልን ተመልሰን ስነ ልጆቹ አድገዋል ሶ እንግዲህ እሱን መተው ነበረብን ለዛ ነው ጥንስሱ የዛሬ 8 አመት ነው ያልኩሽ እሱን ትተን በጣም ብዙ ነው ማለት ብዙ ነገሮችም ወጥተውበታል ግን ያው ብዙ ነገሮችም ደግሞ እናስተካክላቸውንም ነገሮች አግኝተናል ሶ ድጋሚ ካስት ማድረግ ነበረብን የዛሬ 4 አመት አካባቢ ድጋሚ ካስቲንግ ጀመርን የገጠሩንም እዛው ያለውን
ዛው ካስት አደረግን በጣም በርካታ ልጆች ነበር የመረጥነው በአጠቃላይ የክፍለ ሀገሩንም የአዲስ አበባውንም ለመስራት ወደ 4000 ሰዎች ካስቲንግ ፑላችን ውስጥ ነበሩ ያ ማለት ከትምርት ቤት ከየገጠሩ ከመሮጫ ከመንገድ ላይ ከመስቀል አደባባይ ከሁሉም ቦታ እንደዚህ ንመርጥ ነበር ተዋናዮቹን ማለት ነው ከዛ በኋላ ላይ ሁሉም የሚሆናቸው ላይ ካራክተራቸው ቴስት እንሰጥ ነበር በአጠቃላይ ለ800 ምናምን ለ1000 ምናምን ሰዎች ኦዲሽን ሰጥተናል ኦዲሽን ማለት ላይክ ዳይሬክተርሽ ከዛ በኋላ ለ800 እንዲ ያደረግን ማለት ነው ስቴፕ አለው መጀመሪያ በሪትን የሆነውን ላይክ ልጆቹ ስናመጣቸው ሪልኛ ከመናሰበው ነገር ጋር ሚክስ ማድረግ ይችላሉ የቲንኪንግ ሌቭላቸው ምን ያህል ነው እና ሚሉትን ነገር ለማወቅ የሪትን የሆኑ ኳሽነሮች ነበሩን ከዛ በኋላ ደግሞ ለካራክተራቸው በሚቀርበው አይነት ስሜት ላይ የወጡ ፒስ የሆኑ ትንሽ ድራማቲክ የሆኑ የሁለት ሚኒት ስቶሪን ሰጣቸዋለን ሰው በዛ ቼክ እናደርጋቸዋለን ከዛ በኋላ ላይ ያንዳንዱ ካራክተር 10-15 ልጆች ሰው ሰሌክት አደረግን ለነሱ ኮንቲኒዩስሊ ከሁለት ወር እስከ 3 ወር የሚደርስ ስልጠና እየሰጠን ፊልተር እያደረግን ሰው ለኛ ለምንፈልገው ካራክተር የሚቀርብና ፊት ያደርጋል ምን ነው ነው መጨረሻ ላይውን ፊልሙ ሲታይ የምታያቸው ሰዎች በአጠቃላይ የመጡት ማለት ነው of course a long time now ደስ ይላል እነሱ ለማናገር more ከሰለጠኑት ተዋናዮች ጋር ሰሰሪ easy ነው አንድ የምትነግራቸው ነገር ወዲያው አክሰፕት ያደርጉታል የነዚህም ትንሽ ሰፖርት የሚያደርግሽ ነገር ምንድነው የሚኖሩበት ላይፍ ስለሆነ ደሞ እነዚህም ደሞ ትንሽ ቀረብ ይላሉ አንዳንዴ የስሜት አካባቢ ላይ ያሉት ነገሮችን you know ምንም ጎዳና ላይ ለምሳሌ የሆኑ ልጆች ጎዳና ላይ ቢኖሩም ግን እንደዛ አይነት የስቶሪ ላይን ውስጥ አልገቡ ሊሆን ይችላል ማሳየት የምትፈልጉትን ስሜት እሱ ላይ ነው ትንሽ ያው ያታገለሻል ግን መጨረሻ ላይ ያመጡታል ላይስ ጉድ ሁሉም መጨረሻ ላይ በቃ ፕሮፌሽናል አክተር በሚመስል ሌቭል ነው maybe ያው ስታዩት ደሞ ያንን ጀጅ ማድረግ ይቻላል ስለዚህ ወደፊት ከጎዳና ላይ የተነሱ ግን ተስፋ የሚጣልባቸው በኪነጥበብ ውስጥ ሊቀጥሉ የሚችሉ ባለሙያዎችን ማውጣት ይችላልቻው እኔ በያስባለሁ እስካሁን ወደ ሌላ ስራ ያው ማለት አሁን ፊልማችንም ገና ዋይድሊ ኢትዮጵያ ውስጥ ሲኒማ ላይ መታየት አልጀመረም ገና ጥር ላይ ነው እሱም ይጀምራው ግን ምንድነው እኔም ፐርሰናሊም ሆነ እኔ ስለሆንኩኝ ልጆቹን ኮች ማረጋው ከፕሮዲውሰርነትም በተጨማሪ ኮች ማረጋው እኔ ነኝ አንተ ነህ የፊልሙ ፕሮዲውሰር እኔ የኢትዮጵያው ፓርት ኮፕሮዲውሰር ነኝ ሶ ፉል ኮፒራይት እና ማንኛውም እንትን ያለው የኢትዮጵያው ፓርት እኔ ነው የሚመለከተው ኖርማሊ ፕላስ ደግሞ ፕሮፌሽናሊ ደግሞ አክቲንግ ኮች ነኝ እዚህ ፊልም ማለት ነው ልጆቹን ከመምረጥ ጀምሮ ልጆቹን ማሰልጠን እስከ መጨረሻው እንትን ድረስ ልጆቹን እኔ ኮች አረኳቸው በዛ ሂደት ውስጥ የሚያዩት ምንድነው አሁን ገና አልተረጋጋንም እኛም ፊልሙን አላሳየንም የሚያመጣውም ነገር ገና አልታወቀም ግን ሐሳብ አለኝ ስለዛው ውስጥ የተሳተፉት ልጆች ኮሌክት አድርጎ እኔ በሚችለው አቅም ምክንያቱም የራሳችንም አካዳሚ ያለን ሰው ከዚህ ፊልም እይታ በኋላ ኦርጋናይዝ በሆነ መልኩ እሱን መከጠሉ አይቀርም እዛ ላይ ደግሞ ጆይን አድርገው ደግሞ የተሻለ የራሳቸውንም እንትን ረን ቢያረጉ በያስባለው ከተሳካልኝ ማለት ነው like personally ነው ይሄንን ማድረግ ስለምችል normally ግን እነዚህ ልጆች መጣል አልፈልግም ምን ያህል ናቸው የጎዳናውን ፓርት ብቻ ለምሳሌ የጎዳናውን እንበልና ማለት ነው ሌሎቹ ምክንያቱም ቤታቸው ይያሉ ሌሎቹን ኦፖርቹኒቲዎች ይጣቀማሉ ግን የጎዳናውን ብቻ ከ40 በላይ ልጆች ናቸው ኢንቮልቭ ያደረጉት ያው በሜን እንትን ባይሆንም ማለት ነው ክፍያስ እንዴት ነበር በምን ከፈላችኋል ሁሉ ይከፈላችኋል አሁንም ግን የሚኖሩት ጎዳና ላይ ነው ወይስ ያ ክፍያ ከዛ ተጥቷቸዋል ምንድነው መሰለሽ እዚህ ፊልም ላይ ኢንቮልቭ ካደረጉት ሁለቱን ልጆች ማውጣት ይችላል ማለት ለምሳሌ አንደኛውን ፔመንቱን እንዳለ ዶምቦስኮ ሰጠንለትና ሰው እዛ የተወሰነ ስልጠና እንዲያገኝ ትምርቱን እንዲማር አድርገን አሁን ሪዩኒየን አድርጓል ከፋሚሊው ጋር አንዱም ልጅ እንደዛው ግን ያው ብዙዎቹ ገና እኛም የፊልሙን ትሌ ስለነበርን ባስጨነቁን ቁጥርን ሰጣቸዋለን ያው ምክንያቱም እነዚህ ልጆች አሰርተው ከለከሏቸውም እንዳይባል ምናምን የሰውም አፍ እንትን ይልሻል ኖርማሊ ሰው በጠየቁ ሰዓትም ገንዘባቸውን ስለምንሰጣቸው አንዳንዶቹ ማኔጅ ማድረግም ሳይችሉ ቀርተው ስቲልም ጎዳና ላይ አሉ ራይት እኛም ገና የፊልማችንን ፍሬ ገና መብራት አልጀመርንም ኖርማሊ ማለት ነው ላይክ ከወጣው በጀት እንትን ስታዩ ግን አንዴ ይሄ ፊልሙ ከታየ በኋላና ሚኖረው ነገር ሶ ዊል ዱ ላይክ ሳምቲንግ ማለት ነው
ይሄ እዚም ላይ ስለተሳተፉም ሳይሆን ምክንያቱም እኔ ፐርሰናሊ ብዙ ልጆች በነጻማ ሰለጠን ነበር ፐርሰናሊ በእኔ አካዳሚ ውስጥ ማለት ነው ሰው እነዚህ ደግሞ እዚህ ላይ እስከሳሉ ድረስ ብዙ እስከተለፋባቸው ድረስ እንደን ለኢንዱስትሪውም ደግሞ አንድ ግባት ይሆናል ያስባለሁ ካትሌቶች ስነማን ተሳተፉ ካትሌትም የመረጥ ነው አትሌቶችን ነው ሪል አትሌቶችን ነው ግን ኃይሌ like motivational የሆነች አንድ ስፒች ያረጋል መሃል ላይ ለልጆቹ ምክንያቱም አንዱ ካራክተር ኃይሌን ነው እንደ ሮል ሞዴል አድርጎ ሯጭ መሆን የሚፈልገው ማለት ነው ማራቶን እንትኑን አይተው ሰው መጥቶ በርቱ ልጆች ምትል አይነት አንድ ስዊት የሆነች ሜሴጅ ያስተላልፋል ሌሎቹ ጀማሪ አትሌቶች ናቸው ሁሉም የአትሌቱን ፓርት የሚጫወቱት አትሌቶች ናቸው የጎዳና ላይ ያሉትንም ፓርት የሚጫወቱት ሞሮፍ ጎዳና ላይ ያሉ ናቸው ግን ያው እንደዛ ሲባል ሁሉም ጎዳና ላይ ያሉ ናቸው ሳይሆን ምንም አይነት ስልጠና ላይክ ምንም አይነት የአክቲንግ ስራ ሰርተው የማያቁም ልጆች ናቸው ኢንክሉድ ተደርገው የተሰሩት ማለት ነው እዛ ላይ ለፈረንጆቹ 2020 የኦስካር ሽልማት ሰሚት ተደርጓል ገብቷል ውጤቱ ነው ገና ሰሚት ተደርጓል አሁን ላይክ የኔ ደሞ ሌሎቹ ፓርት የኔ ኮሊግ ደሞ እሱን አሁን ለጁሪው ስክሪን ያደረጉ ነው ዩኤስ ሲስተም ማለት ነው ሰው አምስት በተከታታይ ስክሪን ይደረጋል ከዛ በኋላ እንግዲህ እናያለን ያለውን ነገር እናያለን በጣም ደስ ይላል እንግዲህ ለመጀመሪያ ጊዜ ነው በዚህ ደረጃ የኢትዮጵያ ፊልም ለኦስካር የተላከው በመንግስት ደረጃ አሁን መንግስት ሴሌክት አልጎ ሲልከው ይሄ የመጀመሪያው ነው ከዚህ በፊት 2-3 ፊልሞች አሉ ግን ግሩፖች ላይክ ሰም ግሩፕ ተሰብስበው ያላኳቸው አሉ በራሳቸው እኛ ግን ልንል የምንችለው ምንድነው ምክንያቱም ለባልና ቱሪዝምም ይሄ የመጀመሪያው ኤክስፒሪየንስ ነው የመጀመሪያው ፊልም ሶ ባልና ቱሪዝም ኢትዮጵያን ወክሎ ምን አይነት ፊልም ላከ ቢባል ሶ የመጀመሪያው ራኒንግ አገን ዘዊን ወይም የነፋሱ ፊልም ያለው ምን ያህል ባጀቱ ለጊዜው ይቆያል በጣም ብዙ ነው ወይስ አዎ በጣም ብዙ ነው ለምን መሰለሽ እያንዳንዷ ነገር ትንሽ የምትመስለዋ ነገር ሞሮፍ ያ ሞር ፕሮፌሽናል ሌቭሉን ፕሮዳክሽንም ኳሊቲውን ሲታይ ሞር ሰዎች አንደርስታንድ ያደርጉታል እያንዳንዷን ነገር ለመጠበቅ እያንዳንዷ ትንንሿ ሲለይ በጣም ብዙ ነገር ነው ያወጣ ነው ለሰ ሌላውን እንድትገምጪ ምን ልንገርሽ መሰለሽ አንዷን ሲን ብቻ ልንገርሽና የመኪናው መገልበጥ ሲን ኦኬ የገለበጥ ነው መኪና ነው ኩምቢ ቮልስ ነው ፒምፕ የተደረገ ነው ሶ የሆኑ 1000 ብሮች ወጥተውበታል ግን እሱን መኪና ድራይቭ አድርጎ የሚገለብጠው ሰው ደግሞ የመጣው ሆሊውድ ውስጥ በጣም ብዙ ጊዜ መኪና ሲገለብጥ የኖረ ሲያጋጭ ሲያቃጥል የኖረ ስታንትማን ነው ለዛች አንድ ኢንሲደንት ብቻ 10000 ዩሮ ተከፍሎታል ለምሳሌ ነው ምልሽ ያው ስታዩም ሬል በቃ ፕሮፌሽናል ነው ነገር ይሁን ማለት ነው ያቺ ሲኒዛ መጥመጣው ለምሳሌ ከማታ 4 ሰዓት እስከ 11 ሰዓት ተኩል ከመስቀል አደባባይ እስከ አምባሳደር ያለው መንገድ ተዘግቶ ነው የፌደራል ፖሊስ አምቡላንስ የሳት አደጋ መኪና ኤቭሪ ነገሩ ስታንድ ባይ ሆኖ ነው ያው መንግስትም በሚያቀርበው ሌቭል ማለት ነው ሰው እነዚህ ነገሮች ሁሉ ይዘው የሚመጡት ኮስት አለ ማለት ሰው ላንዱ አሲን ነው ማለት ከዚህ ተነስተሽ ግን ሪቪል እናረጋለን anyways በጀቱ ምክንያቱም እዛም የሚወጣ ወጪ አለ ላይክ post production ላይ ምናምን ኢኩመንቶቹ እነሱ ነገሮች ሁላ we have some እንትን ሪፖርት አለን ግን ትንሽ እናቆየውና ፊልሙ መታየት ሲጀምር በጀቱንም እንገልጻለን ይህ ፊልም በኢትዮጵያ የፊልም ኢንዱስትሪ ውስጥ ባለው በፕሮዳክሽን ጥራትና ይዞት በመጣው ነገር በሆነ ደረጃ ከፍ ያደርጋል ብለ ታስባለህ አዎ ማለት አዎ ለምንድነው አንደኛ እነዚህ ሰው ለምሳሌ የኛ ካምፓኒ አሁን የኛ ካምፓኒ ከነሱ ጋር ኮላቦሬት ልናደርግበት የቻል ነው አንደኛው ሪዝን ምንድነው የኖሌጅም እንትን ስለሚኖር ነው ሌሎቹ ጀርመናዊዎች ናቸው ሰው ታሪኩ ግን ያገናኘዋል ታሪኩ ነው ታሪኩ ቶታሊ የኢትዮጵያ ታሪክ ነው የሁለት ጓደኛሞች ታሪክ ነው ህልማቸው ቼዝ የሚያደርጉ አንዱ ፎቶግራፈር መሆን የሚፈልግ አንደኛው አትሌት መሆን የሚፈልግ ከፓርቲስፔት ማድረግ ፈልገው አብረው እነሱ አዎ ይሄ ነገር ነው ምንድነው 25% የፕሮፌሽናል የውጭ ዜጎች ናቸው ላይክ ሙቪው ላይ ሞር ብዙ ኤክስፒሪንስ ያላቸው ማለት ነው እነዚህ ሰዎች ወደዚህ ሲመጡ ይሄ ፊልም ብቻውን አይደለም ያው ይሄ ፊልም ብቻውን የፕሮዳክሽን ኳሊቲው ቢጋነን የትም አያደርሰውም ኢንዱስትሪው ገባሽ የትም አያደርሰውም ግን ምንድነው እዚህ ውስጥ የተሳተፉት ባለሙያዎች በአጠቃላይ ከዚህ የወሰዱት ነገር አለ ያ ማለት
ለሚቀጥለው ፕሮጀክታቸው ወይ ደግሞ ለሚቀጥለው ፕሮዳክሽን ሲሰሩ ከማንም ጋር ኮላቦሬት አድርገው ይስሩ ለብቻቸው የሚስሩ አንድ ጌን ያደረጉት ነገር አለ right ራሳቸው ላይ ከራሳችን የኛ ነው ብለን ምን ሰራውን ደሞ ወይ አንድ ከፍ የሚያረጉበት የሆነ ጌን የሚያረጉት ነገር አለ ከዚህ አንፃር ለኢንዱስትሪ ይጠቅማል ወለ ስለምናገር ሁለተኛ ደሞ ምንድነው በዚህ ሌቭል ምናልባት በውጭ ለኦስካር ሰሚት መደረጉ በራሱ አይናን ላይክ ለውጭንም ዓለም ሆነ የሁሉንም እንትን ይስባል አትክሮት ይስባል ሶ እሱ ሲስብ ውስጥ መታያቸውን ነገሮች ደሞ ሪቪል ታረጋለሽ ማለት ነው ሶ እንዲህ ማይነት ፖቴንሻል አለ ኢትዮጵያም ተኪዶ ቢሰራ ነው እንዲህ አይነት ቢግ ፕሮዳክሽን መሰላት ከተቻለ ሶ ዊ ካን ጎ የሚልም ደሞ ሌላ ግሩፕ ሊመጣ ይችላል right አክሰሱም እንዳለ መሰራት እንደሚችል ራሱ ማሳየት በራሱ ወደዚህ የሚያመጣው ነገር አለ ምክንያቱም እነሱ ሲመጡ የኖሌጅ ትራንስፈሩ እንዳለ የበጀት መቶ አንድ ሰው እዚህ ሳምን ሲቀመጥ ሶ ሰርኩሌት የሚያደርገው ራሱ ገንዘብ አለ እንደገና ከወጣ በኋላ ደግሞ ኢንተርናሽናሊ ደግሞ ሪኮግናይዝ የሚደረግበት መንገድ እሱም የራሱ ቤኔፊት ነው ለኢንዱስትሪው ግን ፊልሙ ብቻውን ይዞታ አይወጣም right ፊልሙ ጥንቅቅ ያለ ፕሮዳክሽን ኳሊቲ አለው የኢሜጅ ዋይዝም በዩ ኤቭሪ ነገሩ ማለት ነው ሰው እሱ በራሱ አንድ ጥሩ ነገር ነው ግን ኢንዱስትሪው ደግሞ ሞር ኦፍ የተሳተፉ ሰዎች ከዛ አንፃር ሞር አፕ ያደርጋሉ ያስባሉ መልካም እንግዲህ በዚህ በኢሮፒያን ፊልም ፌስቲቫል ላይ በመዝጊያው እለት ነው ይህ ፊልም የሚታየው ለሚከታተሉን እንዲመለከቱ እንዲያዩ ማለት የምትፈልገው እናመሰግናለን እናንተ ሜንን ቻንስ ስለሰጣችሁን እንድንናገር ሜሴጃችንን እናሳላልፍ የነድር ስለሰጣችሁ እናመሰግናለን የኢትዮጰያን ፊልም ፌስቲቫል የመጨረሻው ቀን እሁድ ረኒንግ አጌንስት ዘ ዊንድ ወይም የነፋሱ ፊልሚያ የአድቨንቸር ድራማ ነው በደንብ የተሰራ ፊልም ነው ስቶሪውን ተወዱታላችሁ የካሜራ ቴክኒኩን ተወዱታላችሁ አክቲንጋቸውን ተወዱታላችሁ ሁሉንም ነገር ተወዱታላችሁ ብለን እናስባለን አባካችሁንና ተመልከቱ እናመሰግናለን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል Subscribe, Comment, Share በማድረግ ቤተሰቡን እናመሰግናለን።